ጌታ ይመስገን። ኢየሱስ ያድናል። ሃሌሉያ። መጀመሪያ የሌለው መጨረሻም የሌለው ፊተኛና ኋለኛ አልፋና ኦሜጋ እሱ ብቻ ንጉስ። ሃሌሉያ። አይ በደም ስሙኝ። ብዙ ሰው ተመልካች ነው የሆነው። እግዚአብሔር ደግሞ አመስጋኝ ነው የፈለገው። ይወላችሁ ቺን ምድር አሁን አፋውታ ብትናገር ሃያላን የነበሩ ነገስታት የነበሩ በእውቀት በዝና ተላላቆች የነበሩ እንኖራለን ብለው ያሰቡ ማንንም አይችልንም ብለው የነበሩ አሁን እንኳን የምንጠቀምበት ነገር ሁሉ ያሰሩ የፈጠሩ ከዘመናት በፊት ጀምሮ ተቀብላ ጸጥ አርጋቸዋለች። ሁሉ ጊዜ እንደዛ መስሏት አንድ ቀን እንደሌላው ሰው መስሏት አንድ እንግዳ ተቀበለች። መሬት ተናወጠ፣ ተራሮች ፈለሱ፣ አለቶች ተሰነጠቁ፣ ምድር ተናወጠች። በደም ስሙኝ። ይሄኛው እንደ ትናንትናቹ አይደለም። ይሄኛው ሌላ ነው አሉ። ከዋክብት ረገፉ፣ ፀሐይ ብርሃኗን ከለለች፣ ምድር ጨለመች፣ ተናወጠች። ኢየሱስ ይባረክ። በደም ስሙ። ፍጥረታት ሲነጋገሩ ምንድነው ተባለ? አ ይሄማ አንችለውም አሉ። የፈጠረን የሰራን ያበጀን ያቆመን አንችልም እሱ የተለየ ነው አሉ። በሶስተኛው ቀን ሞት እንድል አርጎ ተነሳ። ይሄ አይደለም የሚያስገርመው? የሚያስገርመው እሱ አይደለም? በደም ስሙኝ። ይሄ ብቻ አይደለም የሚያስገርመው፣ የሚያስደንቀው እኔና እናንተን ይዞ መነሳቱ። ወይ መላእክቶች ግራ የተገቡት ፍጥረታት ጥያቄ የሆነባቸው የኢየሱስ መነሳት ብቻ ሳይሆን እኔና እናንተ። እንደዚህ በሉት አይመረመርም ጥበብህ በሉት። አይሰማም ይመረመራል? አይነገርም ማስተዋልህ በሉት። ስተዋል ሃያለህ በሉት። ሃያለህ በሉት። ሃያለህ። ወይ ወይ እንደዚህ በሉት። የትኛውም ጠቢብ በሉ ሊረዳው ያልቻለ ኃይልህን ለማወቅ የለም ያልሞከረ ኃይላቸው በኃይልህ ሲዋጥ አይተነዋል። ያንተ ጥበብ በልጦ ኃያል ተብለሃል። በደም ስሙኝ። ቀኝ እጃችሁ እያነሳችሁ ከኔ ጋር ትስማማላችሁ። ዝማሬው ሲገባችሁ ነው አብራችሁ የምታመልኩ። የአሕዛብ አማልክት በሉ አሉ ያሉ አሉ አለ። የአሕዛብ አማልክት በሉ። በዓል የተሰራ ምንስ አደረገ? ሲፎክር ሲያጓራ የእኔ አባት የኤልያስ አምላክ አንተ ግን ችለሃል። ሲጠሩ ተገልጠ በሰዓት መልሰሃል። ሃሌሉያ። አንድ ልጨምር ድምጻችሁ ግን አይሰማም። ይሄ ቃል ስራ ስላለው ነው። ዝም ብለን አይደለም እናገረው። ከኛ የሚወጣ አፍ ከአፋችን የሚወጣው ቃል ስራ አለው። አየሩን ያጸዳዋል። የጨለማ ጉልበት ይመታል። አሜን። ሃሌሉያ። እንደዚህ በሉ። አረ ብዙ ናቸው በሉ። አረ ብዙ ናቸው ፎክረው ያወሩ አልሆነላቸውም። ሆነ
ያላቸው ዘላለም ሊኖሩ ዘላለም ሊኖሩ ጊዜ ሲለዋወጥ ጊዜ ሲለዋወጥ ሲወድቁ ሲሻሩ ሲወድቁ ሲሻሩ እግዚአብሔር ግን ዛሬም እግዚአብሔር ግን ዛሬ አለ በዙፋኑ አለ በዙፋኑ Yeah.
ኢትዮጵያን ያያታል ኢየሱስ ይመጣል ይመጣል እረኛው ይመጣል ይመጣል ስገድለት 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 We'll be right back.